ድጋፍ ተደርጎና ተሰምቶ የማይታወቅ የሀገር ደጀን በሆነው የመከላከያ ሰራዊት ሰሜን እዝ ላይ ያውም በራሱ የሀገር ልጅ አሰቃቂ የክህደት ብትር የተፈጸመበትና የማይረሳው ሌሊት 15ኛ ቀን ሊሞላው ነው። በዘራፊው የህወሓት ቡድን የተፈጸመበትን የክህደት ድርጊት በመቋቋም ወደ መልሶ ማጥቃት የተሸጋገረው የመከላከያ ሰራዊትም በልህና በቁጭት ግስጋሴውን ቀጥሎ በዳንሻ በኩል በምዕራብ ግንባር ለግዳጅ የተሰማሩ የሰራዊቱ አባላት ተናግረዋል። ጥቅምት 24 ከሌሊቱ 5 ሰዓት ተኩል ላይ ነው በአምስተኛ ሜካናይዝ በተለይ ትርካን አካባቢ አየር ማረፊያ ቦታ ለፖስት ኮማንድ ለመቆጣጠር ባደረገው ማጥቃት ሰራዊታችን በማደራጀት እስካሁን ድረስ ከገባበት ገብቶ ለመደምሰስ በቁርጠኝነት በአንድነት በወኔ በመተሳሰብ በመደመር ያው ጠላትን እያደመሰስን የዚህ ቦታ ላይ ደርሰናል። አሁን ከዛ ከትርካን ተነስተን በትርካን አብዱራፊ ገብተን በአብዱራፊ ተደራጅተን እንዲህ ጠላት መሰስን ድባቅ እየመተን ከእግረኞችም ጋር ተገናኝተን አሁን እዚህ ያለንበት ቦታ ላይ ደርሰናል። አሁንም ወደፊት የሚሄደውን የቀራዩን ጠላት ለመደምሰስ ለመለቀም ተደራጅተን እየተንቀሳቀስን እየለቀምን ነው የምንገኘው። በአሁኑ ሰዓት ምንም ቢሆንም ቢሆን የኢትዮጵያ ሕዝብ ከኛ ጎን ነው። እንግዲህ ያው ይሄ ወራሪ ቡድን አውሬ ቡድን ለ3 ዓመት አብረን ምሽግ ውስጥ ተኝተን በማናስበው ያው በሬ ከአራጁ ጋር እንተያል እንደሚባለው ሊያርደን ነው በመሀላችን ገብቶ እያሳርደን የነበረ። ብዙ ጓደኞቻችንም አተናል። ብናጠም አይቆጭንም። ለሀገራችን ነው፣ ለህዝባችን ነው። ይህ ህዝብ የኢትዮጵያ ነጻ ወጣል። በእርግጠኝነት በተኛንበት ነው ምንም ሳናስበው አስበውበት ተዘጋጅቶ እነሱ የፈለጉት የያዝነው መሳሪያ ለመውሰድ ነበር። እኛም በንቃት በመነሳት የያዝነው መሳሪያ አንድ ሳናስረክብ በመጣበት ነው ያባረ ነው። ከዛ ቀን ጀምሮ በሞራል ነው በቃ ጥቃት ስለፈጸመ ስለነካን ብቻ ከባከር ጀምሮ እስከ ማይካድራ አብዱራፊ ሁመራ ጭምር ሙሉ በሙሉ እስከ አድጎሹ ድረስ ከቀጠናው አባረነዋል ማለት ነው። እና አሁን ለምስ ደግሞ ማንኛውም ግዳጅ ዝግጁ ነን፣ በታየበት ሁሉ እሱ ለማጥፋት ማለት ነው። እና በቂ እርምጃ ነው የወሰድንበት፣ ደግሞ እርምጃውም ይቀጥላል ማለት ነው። ሰራዊቱ አሁንም ያለን ቦታ ይዞ እየተቆጣጠረ ነው። አሁኑን ይሄ ጥቃት የፈጸመ ኃይል እስከ መያዝ ወደ ኋላ አይልም። ግዳጁ ይቀጥላል እስከ መጨረሻ። እነሱን ይዞ ከፌዴራል መንግስት እስከሚያቀርብ ወደ ኋላ አይልም። የሰሜን እዝ ላይ በዘራፊው የህወሓት ቡድን የተፈጸመው ኢሰብአዊ ድርጊት ተልኳቸውን በልህና በቁጭት ለመፈጸም እንዳበቃቸውም አባላቱ ገልጸዋል። ሳይዋጋ በቀጥ ጠፍተዋል። በዚህ በአብዱራፊ ማይካድራ፣ ሁመራ፣ እዚህ በአከር ዳንሻ ሙሉ በሙሉ ከእኛ ቁጥር 4-5 ጥፍ በላይ ሰራዊት አመጣ፣ ግን በመጣበት ነው ያሰናበት ነው። ይህ ጸረ ሰላም ኃይል ውስጥ ያሉትን ህጻናትን በማሰለፍ ለሰራዊት በማዘጋጀት እኛም በዚህ በግንባር ውስጥ ያገኘ ናቸው ለሰራዊት የማይታጩ የማይመለመሉ ህጻናቶችን ውጊያ ላይ እየሞቱ እያስጨረሰ ያለ ቡድን ነው። ስለዚህ ለትግራይ ህዝብ የማስተላለፍ የምፈልገው መልእክት እነዚህ ጸረ ሰላም ኃይሎችና የተደራጀ ቡድን ራሱም የኢትዮጵያን ህዝቦች ብሔር ብሔረሰቦች ህዝቦች በመቀላቀል ይህን ጸረ ሰላም ኃይል አብሮ መፋለምና ከስሩም መንቀል ማጥፋት እንዳለበት መገንዘብ አለበት የትግራይ ህዝብ። ልጆቹንም ወደዚህ ጥፋት ቡድን መቀላቀልም ማስገባትም የለበትም የሚል መልእክት አለ። እስካሁንም ከጀመርንበት ጀምሮ እስካሁን ድረስ ድል እያደረግን መጥተናል። አሁንም ቢሆን ይህንን ነገር ቋጭተን ሳንመለስ ምንም ቢሆን እጃችን አንሰጥም። እኛ እስካሁን የተፈጸመብን ነገር ተፈጽሟል። አሁን ግን ህወሓትን የመጨረሻ ገባበት ገብተን እጁን እስካልሰጠ ድረስ እነሱን አጥፍተን ለመመለስ ነው እቅዳችን ማለት ነው። ይሄ ጀግናው የመከላከያ ሰራዊት እጅና ጓንቱ ነው። እስካሁንም እየሰራ ያለው እጅና ጓንቱ ነው። አሁንም ቢሆን ለተጣለብን ግዳጅ አሁንም እንቀጥላለን ማለት ነው። ወደፊት እንግዲህ ከዳንሻ ጀምረን በዚህ ሳምንት ሙሉ እየተዋጋን እያሳደን መጥተናል። አሁን ዛሬ አደጎሹ ተከዜ ድልድይ አቀራባ አካባቢ እንገኛለን። አሁን ባለን ሰዓት በጣም ጥሩ ሁኔታ ላይ የድላችንም ጥሩ ነው። ጥሩ ድል እያደረግን ጠላትን እያሳደን እየደመሰስን እስከዚህ ደርሰናል። ጦራችን እዚህም አሁንም ይሄ ብቻ ሳይሆን አሁን ወደፊት መገዝገስ አለብን። ለእኛ ብቻ ሳይሆን የትግራይ ህዝብ ላይ ያደረ ጫና መነሳት አለበት። የትግራይ ህዝብ እንደ ማንኛው ኢትዮጵያ ህዝብ ነጻነቱን ማግኘት አለበት የሚል ኦኔና ህል ይዞ እየተንቀሳቀሰ ነው ያለው ሰራዊታችን። በግዳጅ ላይ ለተሰማራው የመከላከያ ሰራዊትም ህዝቡ እያደረገ ያለው ድጋፍ ለሰራዊቱ የበለጠ የሞራል መነሳሳትን እየፈጠረ ስለሆነ ህብረተሰቡ የሚያደርገውን ድጋፍ እንዲያጠናክርና የትግራይ ህዝብም የዘራፊው ቡድን እሱን የማይወክል በመሆኑ አሳልፎ በመስጠት ተባባሪ እንዲሆን የሰራዊቱ አዛዦች አሳስበዋል።